አንዳንድ ከባቢ የክልል ጥያቄ እንዳለ ይስማል እንኳን የክልል ጥያቄ ከኢትዮጵያ የመገንጠል ጥያቄ ማንሳት ይቻላል ህገ መንግስቱ ይሄንን ጥያቄ ለማንሳት የሚፈቅድ ነው ይሄንን ጥያቄ ብልህነት ባለበት መደማመጥ ባለበት መግባባት ባለበት መንገድ መወያየት ይቻላል ነገር ግን መላው የኢትዮጵያ ህዝብ እንዲገነዘብ የምፈልገው ነገር በድፍን ኢትዮጵያ ላለፉት 27 ዓመታት የነበረው የወሰን አከላለል ያስገኘልን ጥቅም እንደተጠበቀ ሆኖ በሁሉም ክልሎች ጥያቄ ይነሳል። አንደኛ መገንዘብ ያለብን ነገር አንዱ ክልል ከሌላው ክልል ድንበር የለውም። የአስተዳደር ወሰን ነው ያለው። ሁሉም ኢትዮጵያዊ በኢትዮጵያ ውስጥ በጋራ ለመኖር አንደኛው ስፍራ ከሌላ ስፍራ የሚለይበት አርቲፊሻል የሆነ የወሰን መለየት ለአስተዳደር ጉዳይ እንዲጠቅም ታስቦ የተሰራ እንጂ ማንም ኢትዮጵያዊ ከአንድ ቦታ አንድ ቦታ ተንቀሳቅሶ መስራት መኖር እንደሚችል ህገ መንግስቱ በግልጽ አስቀምጧል። ይሄ ግንዛቤ ሊወሰድበት ያስፈልጋል። ድፍን አፍሪካ አብረን እንስራ ኢንቴግሬሽን እያለ በሚናገርበት በዚህ ዘመን ኢትዮጵያውያን ከአንድ ክልል አንድ ክልል ሄደው ለመስራት ወይም ለመኖር የሚቸገሩበት ጉዳይ በጣም ኋላ ቀርና አሳፋሪ ነው። የክልል ጥያቄ በተናጠል አንድ አካባቢ የሚነሳ ብቻ ሳይሆን በድፍን ኢትዮጵያ ችግሩ ስላለ ጥንቃቄ በተሞላበት ሁኔታ ላለፉት 27 ዓመታት ይሄንበት የክልል አወሳሰን የክልል ወሰን አቀማመጥ ጉዳይ ምን አስገኘልን ምን ደማሳጣን ምንድነው ችግር ያመጣው የሚለውን ከሁሉም ወገን የተውጣጣ ጠንከር ያለ ኮሚሽን በማቋቋም ለማጥናት እያቀደን ያለን ምክንያቱም በሲዳማ ያለው ቢመለስ ወልቂጤ ጥያቄ አለ። የወልቂጤ ቢመለስ ኦሮሚያ በጣም በርካታ ቦታ ጥያቄ አለ። የወልቂጤ የኦሮሚያ ቢመለስ አማራ በርካታ ጥያቄ አለ። ሁሉም ክልል ተወስዶብኛል እንጂ ወስጃለሁ የሚል የለም። ያኛው ክልል ከኔ ወስዷል የማይጠይቅ ክልል የለም። በሶማሌና በኦሮሚያ ችግር አለ። በኦሮሚያና በደቡብ ችግር አለ። በኦሮሚያና በአማራ ችግር አለ። በአማራና በትግራይ ችግር አለ። ሁሉም ያካትታል። መፍትሄው በሀገር ደረጃ ከዚህ የወሰን አከላለል ምን አገኘን ምን አጣን ብለን በጥበብ በእውቀት በጥናት ስር ነቀል ምላሽ በመስጠት ለዘመናት አብሮ የሚወስደን መንገድ መከተል ይሻል ይሆናል። አሁን አንዱን በመመለስ ሌላው ቦታ ጥያቄ እንዲነሳና በቀጣይነት እንደዚህ አይነት ጉዳይ ያስተናገድ እንድንቀጥል የሚያደርገን አሰራር ባንከተል ጥሩ ነው። ጥያቄ ያላችሁ ክልሎች ማህበረሰብ ክፍሎች ጥያቄያችሁን ስርዓት ባለው መንገድ ማቅረብ ያ የሚዘጋጀው ኮሚሽን በሀገር ደረጃ የተሰራውን ስራ ገምግሞ ጥቅምና ጉዳቱን ከለየ በኋላ ጉዳቱን ቀንሶ ጥቅሙን የሚያጎላ ተጨማሪ እርምጃዎች ሲወስድ በሀገር ደረጃ ምላሽ የሚሰጥ ይሆናል። እስከዚያ ድረስ ጥያቄ ያላችሁ በተደራጀ መንገድ ጥያቄያችሁን ማቅረብ እንጂ ይህን ጥያቄ ለማስፈጸም ኃይል መጠቀም ፈጽሞ አያስፈልግም። መንግስት ዜጎች ላይ በህይወትም የንብረትም አደጋ ጉዳት እንዳይደርስ መከላከል ኃላፊነት እንዳለበት ይታወቃል። መንግስት የዜጎችን ደህንነት ለመጠበቅ በሚያደርገው ሂደት ውስጥ ተጨማሪ ጉዳትና ቁርሾ እንዳይፈጠር ማህበረሰቡ ከጸጥታ አካላት ጋር በመሆን ጉዳት ሳይደርስ በንግግር ብቻ ሐሳቦች የሚንሸራሸሩበትና መፍትሄ የሚያገኙበትን መንገድ እንድንከተል በታላቅ ትህትና ላሳስባችሁ ፈልጋለሁ። በሲዳማ አካባቢ የውሸት ወሬ በተደራጀ መንገድ አሰራይተው ህዝቡን ሊያጋጩ የሚያስቡ ኃይሎች እንዳሉ እናቃለን። የተከበረው የሲዳማ ህዝብ ባለው ድልብ ባህልና ራስን ስሜትን የመግዛት ባህል ሽማግሌዎች ስላሉ ወጣቶች ባላችሁበት እንድትቆዩ ሌላ ግጭት እንዳትነሳሱ ወላይታ ሶዳን በተመሳሳይ የሲዳማ ወንድሞቻችሁ ላይ ምንም አይነት አደጋ እንዳያጋጥም ጥንቃቄ እንድታደርጉ በሚቀጥለው ሳምንት ስንወያይ የሚነሳ ማንኛውም ጉዳይ ካለ በውይይት በንግግር ለመፍታት ዝግጁ መሆናችን አውቃችሁ ከተጨማሪ ጥፋት ግጭት ራሳችሁ እንድትጠብቁ ላሳስባችሁ ፈልጋለሁ። በአካባቢ ያላችሁ የጸጥታ አካላት ችግር እንዳይስፋፋ በሰውም በንብረትም አደጋ እንዳያጋጥም ጥንቃቄ የተሞላበት ጥበቃና ክልከላ እንድታደርጉ እያሳሰብኩ ማህበረሰቡን ያሳተፈ ወጣቱን ያሳተፈ የሀገር ሽማግሌ ያሳተፈ ሰላምን የሚያዘንብ ጥላቻንና ቂምን ጥላቻንና መራራቅን የሚያስወግድ ተግባር እንድትፈጽሙ በትህትና ላሳስባችሁ ፈልጋለሁ።